እንግዶቻችን እንኳን ደህና መጣችሁ ስቱዲዮአችን ስለጎበኛችሁ እጅግ አድርገን እናመሰግናለን እስቲ ምን እንደተሰማችሁ ስሜታችሁን አጋሩ የኢትዮጵያ ዜና አገልግሎት በዚህ ልክ አድጎና በልጽጎ ዛሬ አገራችን ከደረሰችበት እድገት ደረጃ በዛልክ ያገራችንን ሁለንተናዊ ልጽግና ወይ ደግሞ ያገራችንን ገጽታ ለመሸጥ በሚያስችልበት መንገድ በመደራጀቱ በመሳሪያም ይሁን በቴክኖሎጂ በዚህ መልክ በልጽጎ በማየት እጅግ በጣም ደስ ብሎኛል። በኢትዮጵያ ዜና አገልግሎት ተቋምውስ ተገኝተን ጉብኝት አድርገናል። እዚሁ ባየነው በተለይ ከዚህ ቀደም እናቆና አሁን ያየነው ተቋሙ በተለይ ዘመናዊ የሆነ መሳሪያ ታግዞ ተደራጅቶ እንደዚህ ዘመናዊ ህንፃ ውስጥ ሆኖ የህዝብ አገልግሎት ለመስጠት ዝግጅት አድርጎ በቂ አደረጃጀት ተፈጥሮለት እንደዚሁ ስናገኝ በጣም ደስ ብሎኛል። የኢትዮጵያ ዜና አገልግሎት ባለፉት 80 ዓመት ጉዞ ውስጥ እዚህ ደረጃ ላይ ደርሶ ማየታችን ለትልቅ ሀገር በሚመጥን ደረጃ በዚህ መልኩ ራሱን ያደረጀ ለመሄድ የጀመረው ጥረት በጣም የሚደነቅ ከዛም ባሻገር እንደ ሀገር ሀገር ሊወክል የሚችል ተቋም ተደርጎ ሊወሰድ በሚችልበት ደረጃ ላይ በዚህ ደረጃ ደርሶ በማየታችን እንኳን ደስ አላችሁ ለማለት ፈልጋለሁ። በጣም ደስ ብሎኛል። ኢትዮጵያ ዜና አገልግሎት ራሱ በአደረጃጀት በሰው ኃይልና በተቋም ደረጃ በዚህ ደረጃ መደራጀቱ እና እንደዚህ መሰለ ኮምፕሌክስ ሰርቶ ለሰራ እንዲበቃ በማረጉ ለተቋሙ ሰራተኞችና አመራሮች ትልቅ ምስጋና ማቅረብ ፈልጋለሁ። እንኳን ደስ አላችሁ ለማለት ወዳለሁ። ኢዚያ ከተሰጠው ተልእኮ አንጻር ገጽታ ግንባታና አገራዊ መግባባት ላይ የተለያዩ የዘት ስራዎችን ይሰራልና ይህ ስቱዲዮ ለነዚህ ስራዎች ምን አይነት ጠቀሜታ ይኖረዋል ብላችሁ ታስባላችሁ? ከስቱዲዮ ግንባታ ባሻገርስ ምንድን ነው የሚጠበቀበት? መታስተላልፉት መልእክት እዚህ ላይ ገጽታን ከመገንባት አንጻር አገራዊ መግባባት እንዲፈጠርም ከማድረግ ትልቅ ተልእኮ ነው ያለው። ትልቅ ስራም ይሰራል ብዬ አምናለሁ። ይህ ተቋም ትልቅ ተቋም ነው። ትልቅ ስራም የሚጠበቅበት ነው። ያው ሁላችንም እንደምናውቀው ዛሬ ተለያዩ ሀገራችንም ሀገራችንንም ጨምሮ ለተለያየ ችግሮች ያጋለጠ ያለው የውሸት መረጃዎች፣ የውሸት ዜናዎች የበሬ ወለደ አነት አገላለጾች እየተገለጹ ህዝብና ህዝብን በተለያየ ሀገራችን የብሔር ብሔረሰቦች ሀገርናት ህብረ ብሔራዊነታችንን በትክክል መግለጽ መናገር በሚችልባቸው መንገዶች በዛ ልክ ካልሄደን የተለያዩ እንትኖች እየተፈጠሩ ናቸውና ሰው ያንን የውሸት መረጃዎችን ከህብረተሰብ ጆሮ አንስተን እውነተኛና ትክክለኛ ምንጭ የሆነ መረጃ በመስጠት ረገድ እዚያ ትልቅ ስራ ይጠበቅበታል። ሰው በዚህ መንገድ ህብረተሰቡንም የሚያገለግል ህብረተሰቡም ደግሞ ራሱ የሚገለገልበት የራሱ ተቋም እንደሆነ በመረዳት እኛም በዛ በኩል ሴቶች ይህንን የመረጃ ምንጭ እውነተኛ መረጃ ምንጭ መሆኑን አውቀው እንዲጠቀሙበት ከማድረግ የራሳችንን ተልእኮ የምንወጣ መሆኑን በዚሁ መግለጽ ወዳለሁ። ከእናንተም በዛ ልክ ይጠበቃል ማለት ነው። አመሰግናለሁ። ኢዚያ በተለይ በሀገራችን የተጀመረው የገጽታ ግንባታ እና ሀገራዊ ምክክር መድረክ መመለከት ሰፊ ስራዎች ሰርተዋል። ከዚህ ቀደም አሁንም የስራ ይገኛል። ስለዚህ የተጀመሩ ስራዎች በተለይ ሀገራችን በዓለም አቀፍ ደረጃ ያለው የገጽታ ሁኔታ መመለከት የተጀመሩ ሰፋፊ ስራዎችን በማስተዋወቅ ረገድ ትልቅ ሚና እንዳለው እና እኔን የጀመረው ሚና በቀጣይም ቢሆን ቀጣይነት እንዲኖረው መስራት መቻል አለበት። በተለይ የኛ ዜጎች የሚዲያ ተደራሽነት እንዲኖራቸው በማድረግ እና በየአካባቢ ያለው ቅርንጫፍ ጽህፈት ቤቶችም ቢሆን የራሳቸው ሚና እንዲወጡ ለማስቻል ሰፊ ስራ መስራት አለበት። ይህን የጀመራቸው ስራዎች በአግባቡ ወደ ህዝብ እንዲደርስ እና በዓለም አቀፍ ደረጃ የሀገራችን ገጽታ እንዲገነባ ትልቅ ስራ እንደሚሰራ አምናለሁ። አገራዊ የለውጥ ሂደቱን በሚያስቀጥል መልኩ የትውልድ ግንባታ እንዲሁም
የብሔራዊ መግባባትን ሊፈጥሩ በሚችሉ ጉዳዮች ላይ በሰፊው ሲሰራ ያየነው ነው ያለነውና ከዛ አንፃር እነዚህ የጀመራቸው ስራዎች የውስጥ ተነካሪው የውጪውን ኃይል የመሳብ አቅም ስላለው ህብረተሰባችን የተሻለ ከዛ ባሻገር የተደራጀ ታማኒነት ያለው መረጃ የሚያገኝበት አንደኛው ምንጭ እንደመሆኑ መጠን አሁን የጀመራቸውን የለውጥ ሂደቶች አጠናክሮ መቀጠል አለበት ላለው የመጀመሪያ ከዛ ባሻገር የጀመርናቸውን የብሔራዊ መግባባት የወንድማማችነትና የአብሮነት እሴቶቻችንን በማጎልበት ረገድ ሰፋፊ ስራዎች በሀገር አቀፍ ደረጃ እየተሰሩ ነው የሚገኙትና እነዚህን ስራዎች ከማሳለጥ አንፃር ከፍተኛው ሚና የሚጫወቱት ሚዲያዎች እንደመሆናቸው መጠን ይህ የኢትዮጵያ ዜና አገልግሎት አንጋፋ የሀገራችን ሚዲያ እንደመሆኑ በዚህ ረገድ ያለውንም ልምድ ተጠቅሞ በአግባቡ ህብረተሰቡን ማስተማር ህብረተሰቡን ማቀራረብ ተገቢው መረጃ መስጠትና ከዛ ባሻገር መንግስትና ህብረተሰብ መካከለም ድልድይ ሆኖ ማገልገል አለበት ብያስባለሁ። የህብረተሰቡን ድምጽ በመሆን ህብረተሰቡ ጋር ያሉትን ችግሮች መልካም እሴቶች መልካም አፈጻጸሞች እንዲሁም የልማት ስራዎችም ሊሆኑ ይችላሉ ህብረተሰቡ ጋር ያሉትንም ኡነታዎች ከዛ ባሻገር ደግሞ የመንግስት ፖሊሲና አቅጣጫዎችን ህብረተሰቡ ዘንድም ተደራሽ በማድረግ ረገድ ሚዲያዎች እንደ ድልድይ ሆነው መስራት ስለላለባቸው ይሄንን በአግባቡ የኢትዮጵያ ዜና አገልግሎትም ተረድቶ እየሰራበት ነው የሚል እምነት አለኝ። ከዛ ባሻገር የኢትዮጵያ ዜና አገልግሎት በየጉራንጉሩ ችግር ባለበት በሁሉም ቦታ ገብቶ እየሰራ ነው ያለው። እነዚህ በ38 ቅርንጫፎች የተሰሩ ያሉ ስራዎች ተበረታተው ተጠናክረው መሄድ ይኖርባቸዋል። ብሔራዊ ጥቅማችን ተከብሮ እንድንኖርና ኢትዮጵያ ታላቅነቷን አስጠብቃ እንድትኖር የራሱን አስተዋጽኦ ማበርከት አለበት ብያስባለሁ። ኢትዮጵያ ዜና አገልግሎት ላይ የምናየው ለውጥ የሀገራዊ ለውጥ ውጤት ነው ብለን ነው የምናምነው። ምክንያቱም ያው ሂደቱ አይተናል። በ80 ዓመት እድሜ ውስጥ ሲፈርስ ገነባ የመጣ ተቋም ነው። አሁን ስናይ ግን ወደ ኋላ የማይመለስበትና ወደፊት እንጂ ወደ ኋላ የማይመለስበት ደረጃ ደርሷል ብለን አቋም ወይ ደግሞ እምነት የምንይዝበት ሁኔታ ተፈጥሯል ማለት እንችላለን። ስለዚህ ይሄንን ያው ኢትዮጵያ ዜና አገልግሎት የሀገራችን ውስጥ ባለውለታ ነው። ሌሎች ሚዲያዎች ደፍሮ የማይገቡበት ቦታ ገብቶ ለህዝቡ እውነተኛ መረጃ በመስጠት ደረጃ ባለውለታ የሆነ ሚዲያ ነው። ይሄንን ውለታውን አጠናክሮ መቀጠል አለበት። ሀገራዊ አንድነት የሀገራዊ ወንድማማችነት የማማችነት ማጠናከር ደረጃ የሚጠቅሙ መረጃዎች ነው ሲያሰራጭ የነበረው። እሱም ለዛም ነው ኢዚያ አስተማማኝ መረጃ ምንጭ። ይሄ መፈክር ብቻ አይደለም ማለት ነው። ዝም ብሎ መፈክር ብቻም ሳይሆን በተግባር በእድሜው መጣበት ሂደት ሲያሳይ የነበረው ስለሆነ ይህንንም አጠናክሮ መቀጠል የሚችልበት ሁኔታ ይኖራል ብለን እናምናለን። ኢዚያ በዚህ ደረጃ ከፍ ብሎ መምጣቱ ለሀገራችን በተለይ ደግሞ ለሚዲያው ዘርፍ የሚያስተላልፈው መልእክት ይኖራልና እናንተስ እንደ ብልጽግና ፓርቲ ይህን ዘመናዊ ስቱዲዮ እንዴት ነው የምትጠቀሙበት ወይም እንዴት ነው ልንጠቀምበት በጋራ የምንችለው? የምታደርጉት እገዛስ ምን ይመስላል? በተለይም መስራት አለብን ተብሎ ከሚታሰቡት ከአምስቱ ፒላሮች አንጻርና ሌሎችንም አጠቃላይ መልእክታችሁን አስተላልፉልንና እንጨርሳለን። የሁሉም ህዝቦች ሀብት ስለሆነ በሚገባ እንግዲህ ብዙ ፕሮግራሞች ይኖራሉ፣ ብዙ መግለጫዎች ይኖራሉ። አሁን ያለንበት ስቱዲዮ ለዚህ ሁሉ በሚሆን መንገድ የተዘጋጀ ስለሆነ እንደዚህ አይነት ፕሮግራም ያላችሁ እንደዚህ አይነት መግለጫ የመሳሰሉት እንትን ያላችሁ አካላት መጠቀም እንዳለባችሁ ክፍት እንደሆነም ተገልጸዋል። በበኩላችንም እንደ ብልጽግና ፓርቲ ዋና መስሪያ ቤት በእንደዚህ አይነት ፕሮግራሞች በሚኖርበት ጊዜ ለመጠቀም በጣም ዝግጁ ነን። በእኛ በኩል የሚጠበቅ የሀገር ሀብትም ስለሆነ የሚጠበቅ የትኛውንም ድጋፍ ለመስጠት በበኩላችን ዝግጁነት ያለን መሆናችን ለመግለጽ ነው የምንፈልገው። ሚዲያ በራሱ ጊዜ ሁሉም ነገር ማለት አይደለም። ሚዲያን የሚጠቀመው አካል ያስፈልጋል። የመንግስት አመራሮችም ይህንን ሚዲያ በተለይ ለህብረተሰቡ የሚሰጡትን አገልግሎት በአግባቡ የማስተዋወቅ
መረጃን ለህብረተሰቡ የማድረስ ከዛ ባሻገር ደግሞ የፖሊሲ አቅጣጫዎችን ህብረተሰቡ አውቆ በአግባቡ ጥቅም ላይ እንዲያውላቸው እና የህብረተሰቡን ተሳትፎም ለማረጋገጥ በአግባቡ አመራሩ ሚዲያውን መጠቀም አለበት። ከነዚህ ሚዲያዎች ውስጥ ቀደም እንደተጠቀስኩት 38 ቅርንጫፍ ያለው ኢዚያ ስለሆነ እንደ አንድ አውትሌት አመራሩ መጠቀም መቻል አለበት ብዬ አስባለሁ። ከዛም ባሻገር አጋርነቱንም ማሳየት መቻል አለበት። የሚዲያ አካላት የአመራሩ ማይተባበራቸው ከሆነ አመራሩ በሩን ከፍቶ የማይቀበላቸው ከሆነ የመረጃ ፍሰትና የመረጃ ስርጭቱ የሚገታበት ሁኔታ ስለሚፈጠር ከዛም ባሻገር ዜጎች መረጃ የማግኘት መብት ስላላቸው ይሄንን ኡል ያደርጉ የሚችሉት ሚዲያዎች ስለሆኑ ከዛ አንጻር አመራሩ እንደ በተቀመጠበት እና በተሰጠው ተልእኮ ላይ ኃላፊነቱን በአግባቡ መወጣት አለበት የሚል እምነት አለኝ። ይሄ አበረታች ስራ ነው። ለወደፊቱ ግን ዓለም ባሁኑ ሰዓት በደረሰበት አግባብ አገራችንን ተወዳዳሪ ሊያደርግ በሚችል መልኩ መቀጠል መቻል አለበት ብዬ አስባለሁ። ከዛ ባሻገር ደግሞ ማህበረሰባችንም ይሄን እንደዚህ አይነት ተአማኒነት ያላቸው መረጃ ምንጮች ቀዳሚ ምርጫቸው ማድረግ ይገባቸዋል። ከዛ አንጻር ሁለንተናዊ የሆነ ትብብር፣ ሁለንተናዊ የሆነ መደጋገፍ ጠይቃልና በዚህ ደረጃ ከሄድን ማናሳካው የከፍታ ደረጃ የለም የሚል እምነት አለኝ። አመሰግናለሁ። የተጀመሩ የልማት ስራዎች፣ የሰላም ግንባታ ስራዎች እነዚህን ተደራጅ ለሁሉም ለማድረግ ይህንን ተቋም ትልቅ ሚና አለው። ባለድርሻ አካላትም ቢሆንም ከዚሁ ተቋም ጋር ሆኖ አብሮ መተጋገስ እና አብሮ መስራት መቻል አለባቸው የሚል ሀሳብ ለመስጠት ነው። እኛም እንደ ብልጽግና ፓርቲ የሚመለከተን ድርሻም ቢሆን መውጣት እንደምንችል ነው። ስለዚህ ሁሉም አመራሮች ቅድም እንዳልኩት ተቋማትም ቢሆን የግልም ቢሆን የራሳቸው ድርሻ መውጣት መቻል አለባቸው የሚል ሀሳብ ለመስጠትና አመሰግናለሁ። ኢትዮጵያ ዜና አገልግሎት ዛሬ በዚህ ደረጃ ላይ ደርሷል። ነገም ከዚህ የበለጠ ሌላ ደረጃ ይጠብቀዋል ማለት ነው። ይደርሳልን ብለን እናምናለን። በእንደዚህ አይነት አመራር፣ በነቃ በተደራጀ ራሱ አእምሮ በበለጸገ አመራር ከተመራ ከዚህ ወደ በለጠም ይሻገራል የሚል እምነት አለን ማለት ነው። በበኩላችን ሰው ያ ተጠናክሮ እንዲቀጥል መልእክታችን ይሆናል። አሁንም የአገራችን ትክክለኛው ታሪክና እውነተኛው ትርክት ገዢ ሊሆን የሚችለው ትርክት የአገራችን የትኛው መሆን አለበት የሚለውን በዛ ልክ መንዝሮ የመስራት ስራ ከኢትዮጵያ ዜና አገልግሎት ይጠበቃል። ከኢትዮጵያ ዜና አገልግሎት ሲጠበቅ ደግሞ በእያንዳንድ ቦታ ያለው አመራር ራሱ የሚዲያ ሰው ራሱ ሚዲያ ሆኖ በዛ ልክ ይህንን ተቋም እንደ ድምፅ ተጠቅሞ የሚገለገልበት ከሆነ ይሄ የበለጠ እንትን ይሆናል። ከዚህ ተቋም ጋር ሆነን ስቱዲዮንም ሆነ ሌሎች እስከታችም ያሉትን አደረጃጀቶቻችንን ተጠቅመን እውነተኛውን ዜና ለህብረተሰቡ ለማድረስ እኛም ዝግጁ ነን። ከእናንተም በዛ ልክ እንድትግዙን ጥሬን አቀርባለሁ ለማለት ነው። እሺ፣ እንግዶቻችን ስለመጣችሁ፣ ጊዜ ሰጥታችሁ ስለጎበኛችሁንም፣ እንዲሁም መልእክት ስላስተላለፋችሁልን እጅግ አድርገን እናመሰግናለን።